ጤና ይስጥልን እንዴት አላችሁ የዩቲዩብ ተከታታዮቻችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ምስጢር ሲተበርቻላችሁ ነው ለማጠቅኛ አሸናፊ ባላለው ዛሬ ይዘንላችሁ የመጣ ነው የ12ኛ ክፍል ጂኦግራፊ ዩኒት 1 ፓርት 4 ነው። መልካም ጊዜ መልካም ቆይታ እንደሚላችሁ ተስፋ አደርጋለሁ። ፓርት 3 ካላያችሁ ገብታችሁ ተመልከቱ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አዘንጉ። ምክንያቱም አዲስ ቪዲዮ የሚለቀቅበት ጊዜ ወደ እናንተ እንዲደርስ። እስኪ ወደ ዛሬው ትምህርታችን ስንመጣ ታይፕስ ኦፍ ቮልካኖ ቤዝድ ኦን አክቲቪቲ ይለናል። ባለፈው ስለ ቮልካኖ አይተን ነበር። ዛሬ ደግሞ ታይፕስ ኦፍ ቮልካኖን እንመለከታለን። ታይፕስ ኦፍ ቮልካኖ ወይንም የምን አይነቶች የእሳተ ገሞራ አይነቶችን በአክቲቪቲያቸው ምን ይመስላል የሚለውን ነገር እስኪ አንድ ባንድ እንመልከት። ታይፕስ ኦፍ ቮልካኖ ቤዝድ ኦን አክቲቪቲ ስንመጣ ለሶስት ይከፈላል። የመጀመሪያው ኤክስትኒክ ቮልካኖ ተብሎ ይጠራል። ይሄ ኤክስትኒክ ቮልካኖ ማለት ምን የሚያደርግ ማለት ነው? ይሄ ቮልካኖ ምን የማያደርግ ነው? ከዚህ በፊትም ያልፈነዳ ወደፊትም የማይፈነዳ የቮልካኖ አይነት ምን ተብሎ ይጠራል ማለት ነው? ኤክስትኒክ ቮልካኖ ይባላል። ዲፊኒሽን ላይ ስንመጣ ምን ይላችኋል? a volcano that is not currently erupting it is highly unlikely to erupt again in the future ይለናል። ስለዚህ ምንድነው በአሁኑ ሰዓት ወይም ከዚህ በፊትም ያልፈነዳ ወደፊትም የማይፈነዳ የእሳተ ገሞራ አይነት ምን ተብሎ ይጠራል? ኤክስትኒክ ቮልካኖ ተብሎ ይጠራል። ለምሳሌ እንደ ኤግዛምፕል ብንመለከት በሀገራችን ውስጥ ያለው ማውንቴን ዝቋላ፣ ኢትዮጵያ ውስጥ ያለው ማውንቴን ዝቋላ ስንመለከት አንደኛው ይሄ ነው መገለጫው ማለት እንደ ኤግዛምፕል እሱን መውሰድ ይችላልላችሁ። ሁለተኛው ዶርማንት ቮልካኖ ነው። ይሄ ዶርማንት ቮልካኖ ብለን የምንጠራው ይሄ ቮልካኖ አይነት ከዚህ በፊት በብዙ አመታት ከዛሬ 100 200 300 አመታት ሊሆን ይችላል ከዛ በፊት የፈነዳ ነገር ግን ከጊዜ በኋላ ደግሞ ሊፈነዳ የሚችለውን ደግሞ ዶርማንት ቮልካኖ ብለን እንጠራዋለን። የሚላችኋል የቮልካኖ ዛት currently inactive but has erupted historically it is considered like to erupt again in the future it is essential sleeping ይላል። አየሻር ስለዚህ ምንድነው የሁኔታዎችን ጠብቆ ሲመቻችለት ምን የሚያደርግ ነው? ይሄ ቮልካኖ አይነት ሰዓቱን ጊዜውን ጠብቆ የሚፈነዳ ነው። ከዚህ በፊት ፈንድቷል ወደፊት ደግሞ የሆነ ታይም ላይ ይፈነዳል ተብሎ የሚጠበቅ የሚታሰብ የቮልካኖ አይነት ወይንም የእሳተ ገሞራ አይነት ነው። ይሄንንም እንደ ኤግዛምፕል ለመውሰድ ከፈለጋችሁ ማውንቴን ኪሊማንጃሮ ወይም ታንዛኒያን ስትመለከቱ ይሄን እንደ አንድ ኤግዛምፕል መውሰድ ይችላልላችሁ። ወደ ሶስተኛው ላይ ስንመጣ አክቲቭ ቮልካኖ ነው። ይሄ አክቲቭ ቮልካኖ ደግሞ አሁን ምን እያደረገ ከዚህ በፊት የፈነዳ ደግሞ አሁንም ከረንትሊ ምን እያደረገ ያለ አክቲቭሊ ሊፈነዳ ያለ የተዘጋጀ እንደማለት ነው። ይሄ ዶርማንት ይሆን አይደለም ይላችኋል። የቮልካኖ ዛት currently erupted ይላችኋል believe it have erupted within the last 5000 years ይላችኋል። ኦኬ ስለዚህ ይሄ ምንድነው? ከዚህ በፊት እየፈነዳ ነው አሁንም እየፈነዳ ያለ ወደፊትም ሊፈነዳ የሚችል ምንድነው ማለት ነው? የቮልካኖ አይነት ነው። ኤግዛምፕል ኤርታሌን መውሰድ ይችላልላችሁ። ኤርታሌ ኢትዮጵያ ውስጥ ሲሄዱ ከዚህ በፊት የፈነዳ ነው አሁንም እየተተከተከ ያለው የሆነ ታይም ላይ ደግሞ ሊፈነዳ የሚችል ነውና እነዚህ ፖይንቶችን ዝጋ እንዳረሳ። ኦኬ ይሄን ካልን the Pacific region show the mainly active volcano ፓሲፊክ ባለፈው ፒክቸር ላይ ፓርት 3 ላይ እንዳያችሁት ይሄ ሪንግ ኦፍ ፋየር ብለን የምንጠራው ይሄ ብዙ የቮልካኖ ምን የሚያደርግበት ሊፈነዳ የሚችልበት ቦታ አክቲቭ የሆነ ስፍራ ብለን የምንጠራቸው እነዚህ ፓሲፊክ ሪንግ ፋየር ብለን የምንጠራቸው ነው። የእሳት ቀለበት ብለን የምንጠራው አካባቢዎች የሚጠበቁ ናቸው እነዚህ እና ይሄን ፖይንት ዝጋ እንዳረሳ። ይሄን ካልን ቀጣዩ የምንመለከተው ቮልካኖ ክላሲፊኬሽን ባይ ሼፕ ኤንድ ሳይዝ። በተጨማሪ ቮልካኖችን በሼፓቸውና በሚከቨር በሚያደርጉት ሳይዝ ምን ማድረግ እንችላለን? በከቨር በሚያደርጉት ቦታ በቅርጹና በከቨር በሚያደርገው ቦታ ምን እናደርጋለን? ክላሲፋይ እናደርጋለን። እዚህ ጋር ምን ይላችኋል? ቮልካኖ አር ኦልሶ ክላሲፋይድ ቤዝድ ኦን ዘ ሼፕ ኤንድ ሳይዝ ዊዝን ዲተርማይን ባይ ይለናል። አንደኛው ዘ ቮሊዩም ኦፍ ማቴሪያል ሪጀክት ነው። ይሄ ቮልካኖ ኢረፕሽን በሚፈጠርበት ጊዜ ከዛ ማግማ ሆኖ የሚወጣው የሚፈሰው ክረስቱ ላይ የሚፈሰው ነገር ከሚፈሰው ማቴሪያል አንፃር አንደኛው የሚያፈሰው ቮሊዩም ማለት ነው። ምኑ ከእሳተ ገሞራ ከፈነዳ በኋላ ምን ያህል ቮሊዩም ወደ ውጪ ይፈሳል የሚለው ነገር አንደኛው ነው። ሁለተኛው ታይፕ ኦፍ ማቴሪያል ሪጀክት በተጨማሪም ይሄ ቮሊዩሙ በከፍተኛ መጠን ነው ወይም አነስተኛ ነው። በተጨማሪም ደግሞ ከሱ ጋር ተያይዞ በሚፈሰው ነገር ተያይዞ የሚፈሰው ማዕድናት ምንድናቸው ከሱ ጋር ተያይዞ ይመደባሉ። ስለዚህ ይሄ ፍሎር ላቫስ ቨስከስ ላቫስ አስ ፒክሮላስቲክ ተብሎ የሚጠሩት እነዚህ ምኖች ናቸው ማለት ነው። ከውጪ የሚፈሱትን በዚህ መመደብ እንችላለን። ሌላው ሶስተኛው ምንድነው? ዘ ሲኩዌንስ ኤንድ ቫሪቲ ኦፍ ኢረፕሽን ነው። ይሄ ደግሞ የሲኩዌንሱንና የኢረፕሽኑን ልዩነት በዚህ ማድረግ እንችላለን ማለት ነው። በሶስቱ ክላሲፋይ እነዚህ ሶስት መሰረት በማድረግ ክላሲፋይ እናደርጋለን።
ኦኬ ይሄን ካልን most of the common types of pie shape በሼፓቸውን የምንከፋፈላቸው እነዚህ ከታች የምንገልጻቸው ይኖራል ማለት ነው። የመጀመሪያው ወደ 5 የሚጠጉ አሉ። የመጀመሪያው ምንድነው shield of volcano ብለን የምንጠራው ነው። ይሄ shield volcano ብለን የምንጠራው መገለጫው ምንድነው ካላችሁ ካራክተራይዝ የሚደረገው low broad and gentile sloping ፕሮፋይል ያለው ነው የሚለው። ስለዚህ ካራክተሪስቲክሱን ስንመለከት ሎ የሆነ ዝቅተኛ የሆነ በሰፊ ሁኔታ የሆነ ጀንታይል የሆነ የስሎፕ ፕሮፋይል ያለው ነው ይለናል። ፎርምድ የሚደረገው ደግሞ ባይ ኤራፕት ሃይሊ fluid of lava typically basaltic lava ነው የሚፈሰው spread out over wide area before solidify። ስለዚህ ምንድነው ማለት ነው ከውስጥ የሚፈነዳው ነገር የሚወጣው ማግማ ወይም ወደ ላይ ወጥቶ የሚደርቀው ይደርቆ የምናገኘው ማግማችን ላቫ ይባላል። ያን ከሶሊዲፋይ የሚሆነው በስፋት ከሱ ጋር ተይዞ እዚህ ጋር ይነሳል ማለት። ስለዚህ ይሄ ቮልካኖ መገለጫው ኢንፎርምድ ኢራፕሽን ሃይሊ ፍሉይድ ላቫ የሚወጣበት ነው። እንደገና ዛት ስፕሪድ አውት ኦቨር ዋይድ ኤሪያ ስለዚህ ሰፊ ስፍራን የሚይዝ ነው ማለት ነው። የሚፈስበት ቦታ እዛ ላይ ደግሞ ይደርቃል ማለት ነው። the side are typically not steeper than 7 degree ስለዚህ ይሄ ከምኑ ከወጣ በኋላ ይሄ ማግማ የምንለው ከውጭ መሬት ላይ በሚፈስበት ሰዓት ፎርም የሚያደርገው ዲግሪ ካለበት ከኖርማሉ የሚመሰረተው እንትን አንግል ስንት ላይ ነው ማለት ነው በ7 ዲግሪ ድረስ ነው ማለት ነውና ይሄ ፖይንት እዚህ ጋር እንዳረሳ ማለት ነው። ኤግዛምፕል ማን ማንሳት እንችላለን? Hawaiian Iceland are primary example ማንሳት እንችላለን። built up from the sea floor by the successive shield of volcano eruption ይላል። ስለዚህ በ1.19 ላይ ምን ማድረግ እንችላለን? ይሄን ፒክቸር ማየት ትችላላችሁ ማለት ነው። ስለዚህ እንደዚህ እንደምታዩት ምንድነው በዚህ ጋር ነው ምን የሚያደርገው ላቫው የሚወጣው እና የተወሰነ ዲግሪ ነው ብያቸዋለሁ ቅድም 7 ዲግሪ ነው ፎርም የሚያደርገው እና በተለያዩ አቅጣጫዎች ምን ያደርጋል ማለት ነው ይፈሳል ላቫ ፍሎ ነው የሚለው። ስለዚህ በእነዚህ ቮልካኖ ይሄን ያለው ወደዚህ ምን ያደርጋል ማለት ነው ይፈሳልና ሺልድ ቮልካኖ ብለን የምንጠራው እንደዚህ አይነት ቅርጽ ያለውና ይሄ ፖይንት እዚህ ጋር እንዳረሳ። ወደ ሁለተኛው ጋር ስንመጣ የምንመለከተው ስትራቶ ቮልካኖ ብለን የምንጠራው ነው ኮምፖዚት ቮልካኖ ተብሎ ይጠራል ማለት ነው። እዚህ ጋር ስንመጣ this the most common and iconic volcano form ነው። ይሄኛውን ስንመለከተው ስትሪፕ ብለን የምንጠራው በጣም ምን ያለ ነው ማለት ነው ሾጠጥ ያለ ማለት ወደ ላይ ስቴፐር የሆነ ወይንም ኮን ላይክ የሆነ ማለት ስለዚህ የኮንን ሼፕ የያዘ ቅርጹ ሾጠጥ ያለ ኮንን ሊመስል በሚችል ምን ያደርጋ ነው ማለት ነው ኮን የሚመስል ነው ማለት ነው። ይሄ ሼፑ ስንመለከተው ካራክተራይዝድ ባይ ስቲፕ ኤንድ ሲሜትሪካል ኮን ስለዚህ እንዳልኳችሁ ሾጠጥ ያለ በጣም እንደገና ኮንን የሚመስል ነው ብያችኋለሁ። ኮምፖዚሽን ስንመለከት ኮምፖዝድ ኦፍ ኦልተርኔቲቭ ላየር ሃርድኒንግ ላቫ ፍሎውስ ኤንድ ፕሪክላስቲክ ብለን የምንጠራው ደግሞ ፕሮክላስቲክ ብለን የምንጠራው ደግሞ ሮክ ፍራግመንት ነው። ይሄ ሮኮቹ ፍራግመንት የሆኑ አሽ የሆነ ሲሊንደር ኤንድ ቦምብ ምን ያደርጉ ናቸው ማለት ነው ወደ ላይ የሚወጡበት ነው። ያንን ነው ምን ብሎ የሚጠራልን ፕሪዮክላስቲክ ብሎ የሚጠራልን እሱ ነው ኢንጀክት ዱሪንግ ኤክስፕሎሲቭ ኢራፕሽን። ስለዚህ ይሄ በከፍተኛ መጠን በሚፈነዳበት ጊዜ እነዚህ ነገሮች ይወጣሉ። this layer structure gives a composite name ነው ማለት ነው። ስለዚህ እነዚህ ላየሩ ምንድነው ስትራክቸሩ የሚሰጠን ምንድነው ኮምፖዚት ነው ማለት ነው። ስለዚህ ይሄን ነገር እንዳረሳ ማለት ነው። ሌላው ራፕት ስታይሉ ስንመለከት ነው ናስ ፎር ዜር ስቴፐር ፕሮፋይል ፔሪዮዲክ ኤንድ ኦፍ ሃይሊ ኤክስፕሎሲቭ ኢራፕሽን። ስለዚህ እንደዚህ አይነቱ የእሳተ ገሞራ አይነት ፔሪዮዲክ ነው ይለናል ማለት ነው። ስለዚህ ስቴፐር በጣም ሾጠጥ ያለ ነው ፔሪዮዲክ ነው። ስለዚህ በጊዜ ሂደት ምን ያደረገ ነው እየተደጋገመ ምን የሚያደርግ የሚከሰት ፍንዳታ ነው ወይንም የእሳተ ገሞራ አይነት ነው። ላቫ ካራክተሪስቲክሱን ስንመለከት the lava erupted from the stratovolcanoes it is typically highly viscous or sticky ይለናል። ስለዚህ ይሄ ምንድነው ይሄ ላቫ ስትራክቸሩን ስንመለከተው ከውስጥ የሚወጣው የማግማ ወደ ላይ የሚፈስ ላቫ ሆኖ ሲፈስ ምንድነው ማለት ነው የሚፈስበት መጠንን ስንመለከተው በጣም በፈጣን አይደለም ማለት ነው። ስለዚህ ወፈር ያለ ስለሆነ ምን ይሆናል ማለት ነው ቀስ ብሎ ነው ፈሶ እዛው ቶሎ የሚደርቀው ማለት ነው። ስለዚህ ምንድነው የእሳተ ገሞራ ከፈነዳ በኋላ ከላይ የሚፈጠረው እንደዚህ ከፈነዳ በኋላ ዝጋ ቀስ ብሎ ዝጋ ይፈሳል ወደ ዝጋ ቀስ ብሎ ይፈሳል እዙ ቶሎ ነው የሚደርቀው ማለት ነውና ብዙ ርቀት አይሄድም። ስለዚህ ቪስከስ ብለን የምንጠራው ቲክ ኤንድ ስቲኪ ነው። ስለዚህ የሚያጣብቅ ወይም ፈሳሽ የሆነ ደረቅ ፈሳሽ ሆኖ ምን የሆነ ወፍራም የሆነ ነው። ስለዚህ this viscous lava cooling harden quickly ስለዚህ ምንድነው ይሄ ላቫ ብለን የምንጠራው ምን የሚያደርግ ነው ማለት ነው ይወጣል ቶሎ ደግሞ ሃርድ የሆነ ነው ቶሎ ብሎ ደግሞ የሚደርቅ ነው ይለናል።
often before it is can be spread far contribute to the slipping slope of the cone ይለናል። ስለዚህ ምንድነው ርቆ ሳይሄድ ወይንም ርቆ ሳይሰራጭ ምን ያደርጋል ማለት ነው እዛው ይደርቃልና በዚህ መሰረት ደግሞ ኮኑን እንዲፈጠር ያደርጋል ማለት ነውና ይሄ ደግሞ የሚደርቀው ወደታች ምን እንዲፈጠር ያደርጋል ማለት ነው ኮንን ምስልን እንዲፈጠር ያደርጋልና ይሄን ፖይንት እዚጋ እንዳረሳ ይሄንን ፒክቸሩ ስንመለከተው እዚጋ ማየት እንችላለን አይደል? ስለዚህ ወደ ላይ ነው በጣም በከፍተኛ መጠን ነው እዚጋ ሲፈነዳ የምታዩት ነገር ግን ከውስጡ የሚወጣው ይሄ ጭስ ነው ብያቸዋለሁ አሽ ነው። ስለዚህ ወደዚህ በሚፈስበት ጊዜ ምን ይሆናል ማለት ነው በቀስታ ነው የሚፈሰው እዛው ቶሎ ነው የሚደርቀው ይለናልና ይሄን ፖይንት እዚጋ እንዳረሳ ሌላው ቀጣይ የምንመለከተው ሲሊንደር ኮን ቮልካኖ ብለን የምንጠራው ነው። ይሄ ሲሊንደር ኮን ቮልካኖ ብለን የምንጠራው ደግሞ ስትራክቸሩ ስንመለከት ሪሌቲቭሊ ስሞል ኮኒካል ሄል ነው። ይሄኛውን ስትመለከቱት በጣም ትንሽ የሆነና ደግሞ ኮኒካል ሄል ያለው ነው ማለት ነው። ኮኒካል የሚመስል ሼፕ ቅርጽ ያለው ነው ማለት ነው። እና ኮምፖዚሽን ስንመለከት primarily made by cylinder size ፕሪክላስቲክ ፕራዮክላስቲክ ተብሎ የሚጠራው ጋር ምን ያደርጋል ማለት ነው የተሰራው ከዛ ላይ ነው። ስለዚህ primarily made up of cylinder size ፕራዮክላስቲክ በተጨማሪም ደግሞ ኦሪል እና ስኮሪያ ወይን ቮልካኒክ Ashen fragment that have been injected from the single vents during the explosion eruption accumulate around it እና ስለዚህ ምንድነው ይሄ ቮልካኖ በሚፈነዳበት ጊዜ ወደ ላይ ይወጣና በአንድ ቦታ ላይ በአንድ ቀዳዳ ላይ ይወጣና በአንድ መውጫ ላይ ይወጣና ምን ያደርጋል ማለት ነው በከፍተኛ መጠን ይፈነዳና ከዛ በኋላ ምን ያደርጋል ማለት ነው በዛ አካባቢ ላይ ይከማቻል ማለት ነው ምኑ የፈሰሰው ምን ላቫ እዛው ላይ ደርቆ ይገኛል ማለት ነውና ይሄን ፖይንት እዚህ ጋር እንዳረሳ The steepness ነው ይሄ በጣም ሾተት ያለ ነው the profile is determined by angle of response this steeper angle at which lossy fragment of rock the cylinder can be remain stable without sliding down ይለና this angle typically around 30-40 degree ላን ስለዚህ ምንድነው በዚህ አንግል በሚፈጥርበት ጊዜ ከ30 እስከ 40 ዲግሪ ምን የሚያደርግ ነው ማለት ነው ፎርም የሚያደርግ ነው ይላል ይሄ ሲሊንደሪካል ቅርጽ እንዲሆን የሚያደርገው ለዛ ነው ማለት ነው ስለዚህ ፒክቸሩን ስትመለከቱ ሲሊንደር የሆነ ቅርጽ ነው ያለው ስሙ የተሰጠው ከዛ አንፃር ሲሊንደር ስለሚመስል ስለዚህ ሜክ ሲሊንደር ኮንስ ስቴፐር ዛን ሺል ቮልካኖ በት ሲሚላር ዛን ስትራቶ ቮልካኖ ይላል ስለዚህ ከስትራቶ ቮልካኖ ጋር ምን ያደርጋል ማለት ነው የተወሰነ የሚመሳሰልበት ይሆናል ስለዚህ ሼፕ ቮልካኖ በት ሲሚላር ዛን ስትራቶ ቮልካኖ ይላል ስለዚህ ይሄን ፖይንት ዝጋ እንዳረሳ ሲ ፒክቸሩን እስኪ እንመልከተው ቢሲ አያችኋል ስለዚህ ይሄንን ስትመለከቱት ወደዚህ ወደ ላይ ነው የሚፈሰው በአንድ ቦታ ላይ ነው ቬን ብያቸዋለሁ ቬን ሲሆን ምንድነው በአንድ ቀዳዳ ነው ተተኩሶ የሚወጣው የሚፈሰው ቬን ማለት በአንድ ብቻ የሚፈስ ከዚህ በኋላ ወደ ግራና ቀኝ ወይ ወደ ባሉት አቅጣጫ ይፈሳል እንደምታዩት ቅርጹን ይሄ ሲሊንደር ቅርጽ ነው አያችኋል ለዛ ነው ስሙ የተሰጠው ማለት ነው ሲሊንደሪካል ሼፕ ነው ያለውና በዚህ በኩል ደግሞ ይፈሳል ስለዚህ ሲሊንደር ኮን ቮልካኖ የሚባለው ለዛ ነው ሲሊንደር የሚባለው ስሙን የሲሊንደር ሼፕ ይዟል ማለት ነውና ከኮኒካል ይልቅ እንደውም ዲግሪው ስትመለከቱት ከ30 እስከ 40 አይደል ቢለው ሰፋ ያለ ነው ማለት ነው እና ይሄን ፖይንት ዝጋ በደንብ አድርጋችሁ ያዙልኝ ቀጣዩ የምንመለከተው ክራተርስ ብለን የምንጠራው ነው ይሄ ክራተርስ ላይ ስንመጣ ታይፒካሊ balls of shape of depression as the summit of volcano formed during volcano activity ነው ይላል ስለዚህ ይሄ ክራተርስ ብለን የምንጠራው bowl shape depression ያለው ነው ወይም ጥልቀት ያለው ነው ሳሚት የሚሆነው volcano forms during volcano activity ነው ምን የሚያደርገው የሚፈጠረው ይሄ ፎርሜሽኑን ስንመለከት ካርፎርም ባይ ይለናል massive collapse of volcano summit during unusual violent explosion eruption ይላል ስለዚህ ምንድነው ይሄ የቮልካኖ አይነት ወይም ክሬተር ብለን የምንጠራው ምንድነው የሚከሰተው ምንድነው ሃኑዣል ሆነ ባልተለመደ ሁኔታ ኤክስፕሎዥኑ ደግሞ ምንድነው ሳደን እዚጋ ምን ይላችኋል ዘ ማሲቭ ኮላፕስ ኦፍ ቮልካኖ ሳሚት ዱሪንግ ሃኑዣል ቫሉዌት ኤረፕሽን ነው ስለዚህ ምንድነው ባልተለመደ ሁኔታ ነው ምን የሚያደርገው ነው በጣም ተኩሶ የሚወጣው ማለት ስለዚህ later erosion of the summit during the period of dormancy ይላል ማለት ነው ከዛ ምን ይላችኋል እዚህ ጋር ፒክቸሩን ክሬተርስን ማየት እንችላለን ክሬተር ብለን የምንጠራው ይሄው ቮልካኖ አይነት ነው ይሄ ከዛ በፊት የፈነዳ ነው ከዛ ቀጥሎ ከጊዜ በኋላ እየተሸረሸረ ምን የሚያደርግበት ነው ወደ መሃሉ ምን ያደርግ የሚሄድ ማለት ነው የሚገባ ነው ስለዚህ ቮልካኖ ስትመለከቱት ይሄንን ነው ክሬተርስ ብለን የምንጠራውና ሼፑ ምን የማድረግ ባህሪ ያለው ማለት ነው የተገለበጠ ኮን ይመስላል አይደል ስታዩት ስለዚህ ይሄንን ግልጽ ይሄንን ፒክቸር ነው እዚህ ጋር የሚያሳየን
ሌላው የቀጣዩ የምንመለከተው ካላንዴራስ ብለን የምንጠራው ነው። ይሄ ካላንደራስ ብለን የምንጠራው ላርጅ የሆነ ቢያዝን ሼፕ ኦፍ ዲፕሬሽን ሲግኒፊካንትሊ ላርጅ ዛን ታይፒካል ክሬተር። ስለዚህ ከክሬተር አንፃር ስንመለከተው ይሄ በጣም ሰፊ የሆነ እንደገና በተጨማሪ ደግሞ በጊዜ ብዛት ደግሞ ምን ያደረገ እየሰፋ ሄደ ወደ መሃል እየገባ እየተሸረሸረ እየገባ የቮልካኖ ኢረፕሽን እንትኑ ላቫው ወደታች እየገባ ምን ያደርጋል እየሰፋ ይሆናልና የውሃም እንደማቆረ ወይንም እንደ ዊቃ እንደ ሐይቅን መሰል ነገር ይፈጥራል ማለት ነውና ይሄን ነገር ዝጋ እንዳረሳ ፎርሜሽኑ ስንመለከት ሞስ ካላደርስ አር ፎርም ዌን the volcano magma chambers drain either through eruption subsurface movement without the underlying support the overlying cone of edifice collapse inward to the impeded camper ይለናል። ስለዚህ ምንድነው ይሄ ቮልካኖ ከተፈጠረ በኋላ ከጊዜ በኋላ ምን ያደርግን እየተሸረሸረ ወደ መሃል ወደ ዝቅተኛ ስፍራው እየገባ ከዛ በኋላ ያ እየሰፋ ያ ወርታች ስለሚፈስ ምን ያደርጋል እየሰፋ እንዲሄድ ያደርገዋል ማለት ነው። እንደ ኤግዛምፕል ማንሳት የምናነሳው ፌመስ የሆነ ካላንደርስ often host of lake such as Crater Lake of the Oregons, USA, Segara Ancana, Crater of Lake of ሪንጃኒ ሚት ይለናል ማለት ነው። ኢንዶኔዥያ ይለናል ማለት ነው። ይሄንን በፒክቸሩ ላይ ማየት እንችላለን። እዚህ ጋር እንደምትመለከቱት ይሄ ነው። ስለዚህ እዚህ ጋር ውሃ የተከማቸው ውሃ አለ። በዚህ እንደዚህ አይነት መልኩ ሐይቅ የሚሆንበት ሁኔታ ይፈጠራል ማለት ነውና ይሄ ወደዛ ቮልካኖ የነበረው ምን ይሆናል ጠባብ የሆነችው ቮልካኖ ምን ይሆን ይሄዳል ማለት ነው። ከጊዜ ብዛት እየተሸረሸረ ጫፎቹ እየተሸረሸሩ ወደዚህ እየገቡ እንደዚህ እየተሸረሸሩ ወደ ውስጥ ምን ያደርጋታል ማለት ነው። ይሄ እንዲሰፋ ያደርጋል። ይሄኛው ደግሞ ውሃ እንዲያቆር ውሃ እንዲቀመጥ ያደርጋልና ይሄ ካላንደሪያ ብለን የምንጠራው እንደ ኤግዛምፕል ይሄን መውሰድ ይችላልላችሁ ማለት ነው። ከዛ ቀጥሎ የምናነሳው ኢንትሩሲቭ ወይን ፕሉቶኒክ ኢንጂነስ ሮክ ብለን የምንጠራው አለ። ፎርም ዌን ዘ ማግማ ኩሊንግ ኤንድ ሶሊዲፋይድ ዊዝ ዘ እርዝ ክረስት ይለናል። ይሄ ኢንጂነስ ሮክ ብለን የምንጠራው ምንድነው ምን ከተፈጠረ በኋላ ቮልካኖ ወይም የእሳተ ገሞራ ከተፈጠረ በኋላ ማግማው ወጥቶ መሬት ላይ ሶሊዲፋይ ሆኖ ወይንም ሶሊድ ሲሆን ወደ መሬት ላይ የሚፈሰው ሶሊድ ሲሆን ያንን እንትን ነው ምን ብለን የምንጠራው ኢንጂነስ ሮክ ብለን የምንጠራው ማለት ነውና ይሄ ፖይንት እዚህ ጋር እንዳርሰናል። ምኑ ማግማው በእሳተ ገሞራ አማካኝነት ወጥቶ መሬት ላይ ፈሶ የቀዘቀዘውን አለት ነው ምን ብለን የምንጠራው ኩሊንግ ሆኖ ሶሊዲፋይ ብለን የምንጠራው ኢንትሩሲቭ ኢግኒክ ሮክ ብለን የምንጠራው እሱ ነው ማለት ነው። ሌላው እዚህ ጋር ኤግዛምፕል ኦፍ ኢንትሩሲቭ ላንድ ፎርም ብለን የምንጠራቸው ለምሳሌ ባዞሊት ተብሎ የሚጠራለ ሲሊ ብለው ተብለው የሚጠራለ ዲክ ተብሎ የሚጠራሉ። እነዚህ የምኖች አይነቶች ናቸው ማለት ነው። የአለት አይነቶች ናቸው ማለት ነው። ከላይ ማግማው ከፈሰሰ በኋላ ወይንም ምን የሚያደርጉት ማለት ነው ከመሬት ጋር ተያይዘው ያሉትን ነገሮች የምኑን የላንድ ፎርምን አይነት ነው እዚህ ጋር የምንመለከተው የመሬት ወይም መልክዓ ምድር ነው የምንመለከተው። ይሄ ባዞሊት ብለን የምንጠራው ምንድነው ቬሪ ላርጅ ዶም ሼፕ ኦፍ ኢንትሩዥን ኦፍ ኢንጂኒክ ሮክ several kilometer deeps extends over hundreds of square kilometer can be formed core of the mountain ይላል። ይሄ ባዞሊት ተብሎ የሚጠራው ነገር ይሄ የሮክ አይነት ምንድነው የላንድ ፎርም አይነት ብለን የምንጠራው በተራራዎች መካከል ላይ ወይንም መሃል ላይ ወይ መሬት ከታችኛው ስፍራ ላይ በሰፊ በመቶ የሚቆጠር ኪሎ ሜትር ስር ላይ ርቆ የሚገኝ የምን አይነት ነው ማለት ነው የላንድ ፎርም አይነት ነው የመሬት አይነት ነው። ስለዚህ ይሄን ነገር ዝጋ እንዳረሳ ሲሊ ብለን የምንጠራው ኒር ኦፍ ዘ ሆሪዞንታል ኢንትሩዥን ኢንጂኒክ ሮክ ቢትዊን ዘ ቱ ሮክ ላየር ኩሊ ኦፍ ሮክ ፎርም ሺት ፓራላል ቱ ሰራውንዲንግ ላየር ይለናል። ይሄ ደግሞ ሲሊ ብለን የምንጠራው በሁለቶች ላየሮች መካከል የሚገኝ ሆሪዞንታል የሆነ የሮክ አይነት ነው ወይም ኢንጂኒክ ሮክ ብለን አይነት ነው ማለት ነው። ስለዚህ ይሄ ሲሊ ብለን የምንጠራው ይሄ ነው። ዲክ ብለን የምንጠራው ፎርም ኦፍ ዘ ማግማ rise through the near vertical crack cool to form of vertical sheet wall like structure ይላል። ስለዚህ እነዚህ ሶስቱ አይነት ምንድናቸው ስንል በፒክቸሩ ስናየው በለጠ ግልጽ ይሆንላችኋል። ኦኬ ይሄን ካለ ይሄ ላንድ ፎርም ስንመለከተው ቅድም ባዞሊት ብለን የምንጠራው ይሄ ነው። ስለዚህ በመሬት ላይ በተራሮች አካባቢ የሚገኝ በሰፊው ኪሎሜትርን ከቨር የሚያደርግ ነው ይላችኋል። እንደምታዩት ብዙ ኪሎሜትርን ከቨር የሚያደርግ ነው። ከተራሮች በታች የተራሮች መካከለኛው ስፍራ እንደሆነ ይነግራል። ይሄ ማለት
ተራራ እንደዚህ ቢሆን በዚህ ኮር ላይ እንደዚህ ተራራው ስር ቢሆን እዚህ መሃል ላይ የሚገኝ ነው ይለናል ማለት ነው። ስለዚህ ይሄን ፖይንት እዚህ ጋር እንዳረሳ። ሁለተኛው የምናነሳው ሲሊ ነው። ሲሊ ብለን የምንጠራው ይሄ ነው ማለት ነው። ይሄ ሲሊ ብለን የምንጠራው የኮር አይነት ነው። ኢንጂኒክ ሮክ ሆኖ ምንድነው ማለት ነው በማመካከል የሚገኘው ነው በሁለት ሮኮች ላየር መካከል በታችኛውና በዚህኛው በላይኛው ሮክ መካከል የሚገኘው ሲሊ ብለን የምንጠራው ይሄ ነው ማለት ነው። ጥቁሩ ብለን የምንጠራው ማለት ነውና ይሄን ፖይንት እንዳረሳ። ሌላው ሶስተኛው የምናነሳው ዲኪ ነው። ዲኪ ብለን የምንጠራው ይሄ ማግባ ብለን የቀለጠው አለት ወደ ላይ ለመውጣት ፈልጎ የተወሰነ ርቀት ወጥቶ እንደምታዩት ወደ ላይ ወጥቷል። ብሬክ አድርጎት ላይሮን የሬል ኢንጂኒክ ሮኩን የኛውን ኢንጂኒክ ሮክ ምን አድርጎ አልፎ ሄዶ እዚህ ጋር መውጣት ሳይችል ቀርቶ እዚህ ደርሶ እንደዚህ ሆኖ የሚቆመውን ወይንም እዛው እንደ ትሪ መስሎ እንደ ዛፍ መስሎ ወይንም የሆነ እንደ አንድ ግድግዳ ሆኖ እንዲቆም የቆመው ምን ተብሎ ይጠራል ማለት ነው? ዲክ ተብሎ ይጠራል ማለት ነውና እነዚህ አለቶች አይነቶችን ባቶሊዝ ሲሊኤ ዲክ ብለን የምንጠራቸው እነዚህ የሮክ አይነቶች ናቸውና እነዚህ ፖይንቶችን እዚህ ጋር እንዳረሳ። ኦኬ ዛሬ ትምህርታችን እንግዲህ ይሄን ይመስል ነበረ። ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። ኔክስት ታይም የዚህ ቻፕተር የመጨረሻውን ክፍል ይዘን እንመጣለን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛልኝ። ለዛሬ በቀናል። ቻውና ባይ ባይ።